ከ አመታት ዓመታት በኋላ ወደ ፒዩንግያንግ ያቀኑት ፕሬዝዳንት ለመቀበል በኪም ሁለተኛ አደባባይ በርካታ ቁጥር ያለው ህዝብ ወጥቶ እንደነበረ ሮይተርስ ዘግቧል ይህን ተከትሎ ፑቲንና ኪም ንግግር ለማድረግ ወደ ኩምሳን ቤተ መንግስት አቅንቷል ሩሲያ በዩክሬን የምታካሄደውን ዘመቻ ጨምሮ ለሩሲያ ፖሊሲ ያለውን ወጥ ድጋፍ በእጅጉ እናደንቃለን ሲሉ ፑቲን በውይይቱ መጀመሪያ ላይ መናገራቸው ሮይተርስ ዜና አገልግሎት ጠቅሶ ዘግቧል ፑቲን ሩሲያ የኢምፕራሊስቷ አሜሪካና ና አጋሮቿ የበላይነት እየተዋጋች ነው ብሏል ኪም በበኩላቸው የሰሜን ኮሪያ ሩሲያ ግንኙነት ወደ አዲስ ምዕራፍ እየተሸጋገረ መሆኑን ገልጿል አሁን ላይ የዓለም ሁኔታ የበለጠ እየተወሳሰበ ና በፍጥነት እየተቀየረ ነው በእንዲህ አይነት ሁኔታ ውስጥ ከሩሲያ ጋር ያለንን ግንኙነት የበለጠ እናጠናክራለን ብሏል ኪም አክለውም ሰሜን ኮሪያ ሩሲያ ሉዓላዊነቷና ደህንነቷን ለመጠበቅ በዩክሬን የምታደርገው ልዩ ወታደራዊ ዘመቻ ሙሉ በሙሉ እንደግፋለን ሲሉም ተናግሯል ምዕራባውያን ሰሜን ኮሪያ ሩሲያ በዩክሬን ለምታደርጠው ጦርነት ጥቅም ላይ የሚውል የጦር መሳሪያ ታቀርባለች ሲሉም ይከሰቷል ሰሜን ኮሪያ ግን የሐሰት ፕሮፓጋንዳ በማለት በተደጋጋሚ አጣጥሏለች Bad news for the U.S. and its allies. We are very much concerned about this because this is what's keeping the war going.